አይ ሰላም፣ እንዴት ቆያችሁልኝ? ውድ ተመልካቾቼ እንኳን ወደዚህ ቻናል በሰላም መጣችሁ። ዛሬ እንግዲህ እንደተለመደው ኩሽና ውስጥ ጉድ ጉድ እያልኩኝ አይደለም፣ ዛሬ በድፍረት ወደፊት ለፊታችሁ ያመጣኝ አንድ ጉዳይ አለኝና ያንን ለእናንተ ሼር ላደርጋችሁ የመጣሁት። እሱም ምንድን ነው፣ በቤሩት የሚገኙ ኢትዮጵያውያን ልቅሶና እንባ፣ ጩኸት፣ የሰቆቃ ድምፅ ሰምቼ ከንፈር መጥጬ ማለፍ ስላልቻልኩኝ እንደሌላው ጊዜ አልቅሼ ሊወጣልኝ ስላልቻለ እኔ በራሴ በግሌ ላረገው የምችለው ነገር እንዳለ ስለተሰማኝ ወደ እናንተ መጥቻለሁኝ ማለት ነው። ጎፈንድሚ ለመክፈት አይደለም፣ ወይም ደግሞ እርዳታን ሰብስብ ለማለትም አይደለም። ነገር ግን በግሌ ላደርገው የምችለው ነገር እንዳለ ስላሰብኩኝ ይህንን ሀሳብ ወደ እነሱ ቤሩት ለሚገኙ ኢትዮጵያውያን እንድታደርሱልኝ ነው የመጣሁት ማለት ነው። አውቃለሁኝ የሚጠይቁት እርዳታ በአንድ ግለሰብ ወይም ደግሞ በተወሰነ ግሩፕ የሚቻል ነገር አይደለም። በመንግስት ደረጃ ነው እርዳታ እየጠየቁ ያሉት። የኢትዮጵያ ኤርላይን እባክህ እንድረስልን እያሉ ነው ያሉት። ነገር ግን ያ እስከሚሆን ድረስ መንግስት እስከሚደርስላቸው፣ የኢትዮጵያ ኤርላይንም መፍትሄ እስከሚያመጣላቸው ድረስ በሆስፒታል ውስጥ በሞትና በህይወት መሀል ያሉ ኢትዮጵያውያን ወገኖቻችን እዛ በስቃይ ውስጥ እየተንከራተቱ እየማቀቁ አሉና እናቶች ከልጆቻቸው ጋር በጣም በብዙ መከራ ውስጥ እንዳሉ እናም ደግሞ በጣም ብዙ ሰዎች አንድ ቤት ውስጥ ታምቀው በረሃብ እያለቁ እንደሆነ ሰምቻለሁኝ። ብዙ ጊዜ ከንፈር መጠናል። ስለዚህ አሁን ከንፈር የምንመጥበት ጊዜ፣ አልቅሰን የምንተውበት ጊዜ አይደለም። ምክንያቱም እነዚህ ሰዎች ዛሬ በህይወት እያሉ ነው የእኛን እርዳታ እየጠየቁ ያሉት። እግዚአብሔር እድሉን ሰጥቶኝ አንድ በስቃይ ውስጥ ያለውን ሰው፣ በህመም ውስጥ ያለውን ሰው የሀገሬን ምድር ረግጬ በሞትኩኝ ምን አለበት፣ ምን አለበት የቤተሰቤን አይን አይቼ በሞትኩኝ ብለው እያለቀሰ ጭንቀት ውስጥ ላለ ሰው ለአንድ ሰው የተወሰነ ነገር ለማድረግ አስቤ ስለተነሳሁኝ ወደ እናንተ እንግዲህ ይህንን ሀሳብ ይዤ መጥቻለሁኝ ማለት ነው። የእውነት ነው የምላችሁ፣ እኛ ኢትዮጵያውያን በጣም የምናሳዝን ሰዎች ነን። በብዙ ራሴን አየሁት፣ በብዙ ራሴን ታዘብኩት። ከንፈራችን መጠን ከማለፍ ነገሮች ሲመጡ ያልጠበቅነው ዱብዳ ሲወርድብን እሪ ብለን ከማልቀስ ውጪ በህይወት እያለ ሰው እርዳታ ሲጠይቅ፣ በህይወት እያለ ሰው ድረሱልኝ ብሎ ሲያለቅስ የማንደርስ፣ ሲሞት ግን ያዙ ልቀቁን ብለን ኡ የምንል ሰዎች ነን እና በጣም ነው የምናሳዝነው። በዚህ ለምን እንደሆነ አላውቅም። ሰው በህይወት እያለ ቆሞ እያለ መርዳት አንወድም፣ ግን ሲሞት ኡ ብለን ያዙ ልቀቁኝ፣ ጉድጓድ ውስጥ ካልገባሁኝ ካልተቀበርኩኝ ከሱ ጋር ብለን ኡ እንላለን። እና ይሄ ደግሞ የእውነት ነው የምላችሁ፣ ይሄ መጽሐፍ ቅዱስ ምን ይለዋል? ግብዝ ነው የሚለው ግብዝነት ነው ነው የሚለው። ምክንያቱም በህይወት እያለ ተርቦ ያላበላ ነው፣ በህይወት እያለ ታርዞ ያላለበስ ነው፣ በህይወት እያለ እርዳታችን ሲጠይቅ ንቀን የተውነውን ሰው በህይወት እያሉ ድረሱልን ብለው ሲማጸኑ ያልደረስን፣ ነገ ደግሞ ሲሞቱ ጉድጓዳቸው ውስጥ ካልገባን አብረን ካልተቀበርን ብለን ብንል ምንም ዋጋ የለው። በእውነት ምንም ዋጋ የለው። ይሄ የእውነት ነው የምላችሁ በጣም ክፋት ነው። ይሄንን ባህላችንን ማስወገድ መቻል አለብን። ሰው ከሞተ በኋላ አብረነው ብንቀበር፣ ብንፈልጥ፣ ብንቆረጥ የምናመጣው ምንም መፍትሄ የለም፣ ምንም ለውጥ የለም። ከሰውየው የሰውነት ክፍል አንዷ እንኳን በህይወት እንድትቆይ ማድረግ አንችልም። አብረነው ብንቀበር፣ አብረነው ብንሞት ምንም ልናመጣው የምንችለው ነገር የለም። ነገር ግን ዛሬ በህይወት እያለ ይህንን ሰው ብንረዳ፣ እነዚህ ወገኖቻችን ድረሱልን ብለው እያለቀሱ ያሉትን ከጎናቸው ብንቆም፣ አለን አይዟችሁ ብለን ብንላቸው፣ አትሊስት ሌላው ቢቀር ብናጽናናቸው፣ አይዘዋችሁ ብለን ብንላቸው፣ ብንጸልይላቸው፣ ወደ አምላካችን ብንማጸን። እነዚህ እህቶቻችንና ወንድሞቻችን መቼስ ደልቷቸው አይደለም ሀገራቸውን ለቀው ጥለው የወጡት፣ የቤተሰቦቻቸውን ህይወት ለማሳለፍ፣ የቤተሰቦቻቸውን ላይፍ ለመቀየር፣ ነገ የተሻለ ነገር ይሆናል፣ የተሻለ ነገር አደርጋለሁ ብለው ይህንን መልካም ነገር አስበው ነው የወጡት። እንዳሰቡት ሳይሆን ቀረና መከራ ገጠማቸው። መከራ ሲገጥማቸው ደግሞ ለእኛው ለወገኖቻቸው ድረሱልን ብለው የሰቆቃ ድምፅ በየሚዲያው እያሰሙ ነው እና ብንደርስላቸው እጃችን ብንዘረጋ ሁላችንም በምንችለው መልኩ በምንችለው በአቅማችን አለንላችሁ ብንላቸው ተስፋ ብንሰጣቸው መልካም ነገር ነበረ። ነገር ግን እኛ ኢትዮጵያውያን ለዚህ የታደልን ሰዎች አይደለንም። ሰው ሲሞት ብቻ ነው ዋይ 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 ማለት የምንወደው። ብቻ እግዚአብሔር ይሄንን አይምሯችን ይቀይር። አንዳንዱ እግዚአብሔር መልካም ልብ የሰጠው በባህል በቋንቋ በመልክ የሚገናኙትን አይደለም፣ ጭራሽ በአይን ያላዩቸውን የሚረዱ ሰዎች አሉ። እኔ የማውቃቸው ሰዎች ማለት ነው፣ አንድ ቤተሰብ የምናውቃቸው ሰዎች ናቸውና ኢትዮጵያ ውስጥ አይተዋት የማያውቋት አንድም ቀን በስልክ እንኳን አናግረዋት የማያውቋትን ልጅ ይረዳሉ ማለት ነው። በጣት የሚቆጠሩ ሰዎች አይደሉም እንደዚህ የሚያደርጉ፣ በጣም ብዙ ሰዎች ናቸው። በመልክ በቋንቋ በባህል መገናኘት ሌላ ነገር ነው። ነገር ግን በአካል አይተዋት የማያውቋትን ስላላቸው አይደለም እነዚህ ሰዎች። ህይወታቸውን እናውቃለን፣ እናያቸዋለን። በጣም ብዙ የሚለፉ በጣም ብዙ የሚደክሙ እኛ ኢትዮጵያ ሆነን ነጮች ኢትዮጵያውያን ሲረዱ ስላላቸው ስለተረፋቸው የሆነ ብር ፕሪንት እያደረጉ ነበር የሚመስለን። ነገር ግን ውጭ ያላቸው ሰዎች ታውቃላችሁ፣ በተለይ አሜሪካ በምን አይነት መልኩ እንደሚሰሩ ነጮች አፈር ድሜ በልተው 24 ሰዓት ቆመው እንደሚሰሩ
ታቃላችሁና እኛ ኢትዮጵያውያን ደግሞ ጎረቤታችን እንኳን ተርቦ የማናበላ ዘመዶቻችን እንኳን ተቸግረው ለመርዳት የምንሰስት እኔ ብቻ ይሄን ማለት አልችልም። በእውነት ነው ማለትችሁ በጣም ያሳዝናል። በጣም ልባችን ክፉ ነው። ለምን እንደሆነ አላውቅም። ብቻ ነው ይሄንን ዛሬ ለማለት የፈለኩበት። እዚህ በፊት በእነሱ ስም ጎፈንድሚ ከፍተው በልተው የጠፉ ሰዎች እንዳሉም ሰምቻለሁኝ። ብቻ ለሁሉም እግዚአብሔር መልካም ነው። በዛ በስቃይ ውስጥ የምትገኙ ወገኖቼ አይዟችሁ፣ ይሄ ጊዜ ያልፋል፣ ነገ መልካም ይሆናል። አይዟችሁ፣ በአልጋ ላይ በህመም ውስጥ ያላችሁ፣ በብዙ ስቃይ ውስጥ ያላችሁ አይዟችሁ፣ ተስፋ አትቁረጡ። እግዚአብሔር አለ፣ እግዚአብሔር ያያል፣ እግዚአብሔር ይሰማል፣ እግዚአብሔር ይፈርዳል። እግዚአብሔር መልካም አምላክ ነው። በእውነት ነው ምላችሁ፣ ወደ አምላካችሁ ወደ እግዚአብሔር ባላችሁ እስትንፋስ ጸልዩ። ጉልበት አያስፈልግም፣ እስትንፋሳችሁ ብቻ በቂ ነው። ባላችሁበት፣ በተኛችሁበት፣ ባላችሁበት ሁኔታ ውስጥ ሆናችሁ እግዚአብሔርን አመስግኑ፣ እግዚአብሔርን ተማጸኑ። ነገ እግዚአብሔር ታሪካችንን ቀይሮ፣ የምድራችንን ታሪክ ቀይሮ፣ የምንወዳት ሀገራችንን፣ የምንሳሳላቸው ቤተሰቦቻችንን አይን አይናቸው እያየን እዛው እንበለጽጋለን። በእውነት ነው ምላችሁ፣ በእግዚአብሔር ላይ ተስፋ አንቁረጥ። እግዚአብሔር የኢትዮጵያ ታሪክ እንዲቀይር፣ እግዚአብሔር የስደት ታሪክ እንዲቀይር፣ እግዚአብሔር መልካም ነገር እንዲያደርግልን፣ እግዚአብሔር ይህንን ጊዜ እንዲያሳልፈን፣ እግዚአብሔር በየቦታው ተበትነን ያለነውን የምንሰበሰብበት ጊዜ እንዲያመጣልን ወደ እግዚአብሔር እንጸልይ። እግዚአብሔር መልካም ነገር ያደርጋል። ስለዚህ ዛሬ እኔ ልላችሁ የምፈልገው ብዙ ጊዜ ከንፈር መጠን አልፈናል፣ ብዙ ጊዜ አልቅሰናል፣ ወገኖቻችን ሲሞቱ አልቅሰናል። ዛሬ ግን እነዚህ ወገኖቻችን በህይወት እያሉ እስትንፋሳቸው ከነሱ ጋር እያለ የድረሱልን ጥሪ እያሰሙን ነው። እርዳታው በመንግስት ደረጃ ቢሆንም በአንድ ግለሰብ በተወሰነ ግሩፕ የሚሆን ነገር ባይሆንም፣ ነገር ግን በስቃይ ውስጥ ያሉትን በመከራ ውስጥ ያሉትን እያየን ዝም ማለት በእውነት ነው የምላችሁ ከባድ ነው። እኔ በበኩሌ ስቃያቸውን፣ ለቅሷቸውን፣ ድምፃቸውን ሰምቼ አይምሮ ይረፍታቷል። ስለዚህ እኔ በራሴ ላደርገው የምችለው ነገር አንድ ነገር አለ። እሱም ምንድን ነው? እግዚአብሔር እድል ሰጥቶኝ አንድን ሰው ምን አለበት የሀገሬ ምድር ረግጬ በሞትኩኝ፣ ምን አለበት የቤተሰቤን አይን አይቼ በሞትኩኝ ብለው በሆስፒታል ውስጥ በስቃይ ውስጥ ያሉ ሰዎች አሉና ከነዛ ውስጥ በጣም ስቃይ ውስጥ ያሉትን አንድም ሁለትም ይሁን የአቅሜ የምችለውን ነገር ትኬት ቆርጬ ለማስገባት አስቤያለሁኝ። እና ይሄ ምንም አይደለም፣ ነገር ግን ከንፈር መጥጦ ከማለፍ አልቅሶ ዝም ከማለት ይሻላል ብዬ ስላሰብኩኝ ለአንድ ሰው ለሁለት ሰው በጣም ስቃይ ውስጥ ላለ ሰው በተለይ ሆስፒታል ውስጥ ያሉ ከልጆቻቸው ጋር በሽታው ከዚህ ህመሙ ከዚህ ስቃዩ ከዚህ እያሰቃያቸው ያሉ ሰዎችን አንድም ይሁን ሁለት ሰው ትኬት ቆርጬ ለማስገባት ወስኜ መጥቻለሁ። እንግዲህ እንደ አንድ ግለሰብ ነው ዝም ከማለት ከንፈር መጥጬ ከማልፍ የምችለውን ነገር ማድረግ አለብኝ ብዬ ስላሰብኩኝ የምችለው ደግሞ ይሄ ነው። አቅሜ የሚችለውን ነገር አቅሜ የፈቀደውን ነገር ለማድረግ መጥቻለሁ ማለት ነው። ይሄንን መልእክቴ እባካችሁን በቤሩት ለሚገኙ ኢትዮጵያውያን አድርሱልኝ። ኮንታክት አድርጉኝ። በቴሌግራም፣ በፌስቡክ፣ በኢንስታግራም አዶቲዩብ ብላችሁ ሰርች ብታደርጉኝ ታገኙኛላችሁ። እዛ ላይ ስልክ ያለ መደወልና ኮንታክት ማድረግ ትችላላችሁ ማለት ነው። አደራ በሰማይ በምድር በቤሩት ለሚገኙ ኢትዮጵያውያን ይህንን መልእክት አድርሱልኝ። በጣም ወዳችኋለሁ። በቤሩት የምትገኙ ኢትዮጵያውያን እግዚአብሔር ከእናንተ ጋር ይሁን። መንግስት መፍትሄ ይዞ እስከሚመጣ ድረስ፣ የኢትዮጵያ ኤርላይንም መፍትሄ እስከሚያመጣ ድረስ እንደ አንድ ግለሰብ ማድረግ የምንችለው ነገር ብናደርግ፣ የአቅማችንን አለንላቸው ብለን ብንላቸው፣ አትሊስት በገንዘብ እንኳን ባንችል በአንደበታችን ብናጽናናቸው መልካም ነው ብዬ ላለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁኝ። እኔ የእውነት ነው የምላችሁ አንድ ልነግራችሁ የምፈልገው ነገር ቢኖር አንድ በህይወቴ ያየሁት አንድ በህይወቴ ፕራክቲስ ያደረግኩት ነገር ቢኖር በችግር ውስጥ ሆኜ በመከራ ውስጥ ሆኜ አብሮኝ ሆኖኝ ያበረታኝ በመከራ ውስጥ ሆኜ ያልከዳኝ እውነተኛ ወዳጅ እግዚአብሔር ነው እና እግዚአብሔር ከእናንተ ጋር ነው። አይዟችሁ፣ በርቱ። ይህ ጊዜ ያልፋል፣ ነገ መልካም ይሆናል። ነገ እግዚአብሔር ወዳየንበት ህልም፣ ወደ ቅዳችን፣ ወደ ራያችን ያደርሰናል። እግዚአብሔር ከእናንተ ጋር ይሁን። በጸሎት ከጎናችሁ ነን። በጣም እንወዳችኋለን። በርቱልን። ተከታተላችሁን ከልብ አመሰግናለሁኝ። መልካም ጊዜ።